ጤና ይስጥልኝ አድማጮቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላምታዬ ይድረሳችሁ። ይህ ኤዞፕ የኢትዮጵያ ሬዲዮ ነው። የፕሮግራሙ አዘጋጅና አቅራቢ አለልኝ ካሳይ ነኝ። ሰላም ለእናንተ ይሁን። በዛሬው ዕለት ሄኖክ ያየው በዚህ ዓለም የሚኖሩ ሥጋ የለበሱ መላእክታን ታሪክና ሊመጣ ያለው አዲሱ የዓለም መንግሥት በሚል ርዕስ ካዘጋጀሁት ፕሮግራም የመጀመሪያውን ክፍል ይዤላችሁ ቀርቤያለሁ። ፕሮግራሙም እንሆ ሄኖክ ያየው በዚህ ዓለም የሚኖሩ ሥጋ የለበሱ መላእክታን ታሪክና ሊመጣ ያለው አዲሱ የዓለም መንግሥት። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር በዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 11 እስከ 13። ሄኖክ ማን ነው? በመጽሐፍ ቅዱስ በኦሪት ዘፍጥረት በምዕራፍ 5 ላይ እንደምንረዳው ሄኖክ ከአዳም ሰባተኛ ትውልድ የሆነ የያሬድ ልጅ ሲሆን በምድር በኖረበት ዘመን አኗኗሩና የሕይወቱ አካሄድ እግዚአብሔርን በንጽሕና በማምለክ ላይ የተመሠረተ በመሆኑ ምክንያት ሞትን ሳያይ በሕይወት እያለ እግዚአብሔር ወደ ሰማይ የነጠቀው ትልቅ አባት ነው። በመጽሐፍ ቅዱስ ውስጥ ተጽፈው ከምናነባቸው ታሪኮች በመነሳት በምድር በሕይወት እያሉ ላይ እንዲነጠቁ ወይም እንዲያርጉ የተደረጉ ሁለት ሰዎች ብቻ ሲሆኑ አንዱ ይሄው ሄኖክ ሲሆን ሁለተኛው ጻድቅ ሰው ደግሞ ነቢዩ ኤልያስ ነው። ኤልያስ እንደ ሄኖክ ሞትን ሳያይ በሕይወት እያለ ወደ ሰማይ የመነጠቁን ታሪክ የምናነባው በሁለተኛው መጽሐፈ ነግሥት በምዕራፍ 2 ከቁጥር 1-1 ሲሆን ታሪኩም እንዲህ ይነበባል። ከነቢያትም ልጆች 50 ሰዎች ሄዱ፣ በፊታቸውም ርቀው ቆሙ። እነዚህም ሁለቱ በዮርዳኖስ ዳር ቆመው ነበር። ኤልያስም መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲህና ወዲያም ተከፈለ። ሁለቱም በደረቅ ተሻገሩ። ከተሻገሩም በኋላ ኤልያስ ኤልሳዕን፣ ካንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳዕም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ ለምንሃለሁ አለ። እርሱም አስቸጋሪ ነገር ለምንሃል፣ ነገር ግን ካንተ ዘንድ በተወሰድሁ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም አለው። ሲሄዱም እያዘገሙም ሲጫወቱ እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልያስም በአውሎ ነፋስ ወደ ሰማይ ወጣ። እነኚህ ሁለቱ በእግዚአብሔር የተመረጡ ጻድቅ ሰዎች የእግዚአብሔር ሁለቱ ምስክሮች ተብለው በመጽሐፍ ቅዱስ ይታወቃሉ። በዮሐንስ ራእይ በምዕራፍ 11 ከቁጥር 3 እስከ 12 ስለ እነዚህ ሁለት ታላቅ አባቶች በመጨረሻው ዘመን ደግሞ ወደዚህ ዓለም ዳግም መምጣት እንዲህ ተብሎ ይነበባል። ለሁለቱም ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ልናገሩ እሰጣለሁ። እነኚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጥላታቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ሥልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበትም ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ሥልጣን አላቸው። ምስክራቸውንም ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸውማል፣ ይገድላቸውማል። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሶዶም ግብፅ የተባለች ደግሞ የተሰቀለባት ናት። ከወገኖችና ከነገዶችም ከቋንቋዎችም ከሕዝብም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅዱም።
እነዚህም ሁለት ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ከሦስት ቀን ተኩል በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግራቸውም ቆሙ። ታላቅም ፍርሃት በሚመለከቱት ላይ ወደቀባቸው። በሰማይም ወደዚህ ውጡ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ በደመና ወጡ። ሄኖክና ኤልያስ ወደ ሰማይ ከተነጠቁ በኋላ ተመልሰው ወደ ምድር እስከሚመጡበት ጊዜ ድረስ የት እንደነበሩ እና ለምንስ ሥራ እንደተመረጡ ለማጥናት ስንሞክር በራሱ በሄኖክ መጽሐፍ በመጽሐፈ ሄኖክ በተለይ ከምዕራፍ አራት ጀምሮ ብናነብ ስለዚህ ፍንጭ ልናገኝ እንችላለን። ከነገር ሁሉ አስቀድሞ ሄኖክ ተሰወረ። ከሰውም ልጆች በተሰወረበት ቦታ ሳለ የሚያውቀው አልነበረም። ይሙት ይድንም የሚያውቅ የለም። ሥራውም ሁሉ በተሰወረበት ወራት በቅዳሳቸው ከሚተጉ መላእክት ጋራና ከቅዱሳን ጋር ነበር። እኔም ሄኖክ ገናና ጌታነ በአራቱ ማዕዘን ዓለም የነገሰ እግዚአብሔርን አመሰግነው ጀመር። ሕግን በሰው ልቦና የምጽፍ እኔን ሄኖክንም ለቅዳሴያቸው የሚተጉ መላእክት እንሆ ይጠሩኛል። ሕግን በልቦና የምትጽፍ ሄኖክ ለኃጢአት ለሚተጉ ሰማይ ማዕረጋቸውን የከበረ ዘላለም ጸንቶ የሚኖር መንግሥተ ሰማያትንም አጥተው ከሴቶች ጋር አለጠፉ የቃየን ልጆችም እንደሚያደርጉ ላደረጉ ለደቂቅ ሴት ሂደህ ንገር አሉኝ። ለመሆኑ እነኚህ ሄኖክ ደቂቅ ሴት እያለ የሚጠራቸው ሥጋ የለበሱ የወደቁ መላእክታን ነገር ምን ይሆን? መላእክታን በሥጋ ተገልጠው የመታየታቸው ነገር በመጽሐፍ ቅዱስ በተለያየ ቦታ ተጽፎ ይገኛል። ለምሳሌ በኦሪት ዘፍጥረት በምዕራፍ 19 ከቁጥር 1 እስከ 16 ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ። አላቸውም፣ ጌቶቼ ሆይ ወደ ባሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁም መንገዳችሁን ትሄዳላችሁ። እነሱም በአደባባዩ እናድራለን እንጂ አይሆንም አሉት። እጅግም ዘበዘባቸው፣ ወደ እርሱም አቀኑ። ወደ ቤቱም ገቡ፣ ማዕድ አቀረበላቸው፣ ቂጣንም ጋገረ፣ እነርሱም በሉ። ገናም ሳይተኙ በዚያች ከተማ የሶዶም ሰዎች ከብላቴናው ጀምሮ ሽማግሌው ድረስ በየስፍራው ያለ ሕዝብ ሁሉ ቤቱን ከበቡት። ሎጥንም ጠርተው እንዲህ አሉት፣ በዚህ ሌሊት ወደ ቤት የገቡት ሰዎች ወዴት ናቸው? እናውቃቸው ዘንድ ወደ እኛ አውጣቸው። ሎጥም ወደ እነርሱ ወደ ደጅ ወጣ፣ መዝጊያውንም በኋላው ዘጋው። እንዲህም አለ፣ ወንድሞቼ ሆይ ይህን ክፉ ነገር አታድርጉ። እንሆ ወንድን ያላወቁ ሁለት ሴቶች ልጆች አሉኝ፣ እነርሱን ላውጣላችሁ። እንደ ወደዳችሁ አድርጓቸው፣ በእነዚህ ሰዎች ብቻ ምንም አታድርጉ። እነርሱ በጣሪያዬ ጥላ ስር ገብተዋልና። እንደገናም በመጽሐፈ ጦቢት በምዕራፍ 5 ከቁጥር 4 እስከ 5 ብናነብ እርሱም ሰውን ሊፈልግ ሂዶ መልአኩን ሩፋኤልን አገኘው። ነገር ግን መልአክ እንደሆነ አላወቀም። አገሩን ታውቅ እንደሆነ የሜዶን ክፍል ወደምትሆን ወደ ራጊስ ከእኔ ጋር መሄድ ትችላለህን? አለው። ያም መልአክ ካንታ ጋር እሄዳለሁ፣ መንገዱንም አውቀዋለሁ፣ በገባኤልም ቤት ነበርሁ አለው። ከላይ ያነበብናቸው በሁለቱ ታሪኮች ማለትም በሎጥ ታሪክና በጦቢያ ታሪክ በሥጋ የተገለጡት መላእክታን ለበጎ ሥራ የሚተጉ በመሆናቸው ምክንያት የከበሩ ጻድቅ፣ በእግዚአብሔር የተወደዱ መላእክታን ሲሆኑ በመጽሐፈ ሄኖክ የተገለጹትና የወደቁ መላእክታን የሚባሉት ደግሞ ለበጎ ሥራ ከእግዚአብሔር ተልከው ነገር ግን የመላእክታን ክብራቸውን በማይገባ ነውር ሥራ በመለወጣቸው ምክንያት ከሰማያዊ ክብራቸው ተዋርደው ወይም ወድቀው ምድራዊ የሆኑ
እስካሁን ስጋ ለብሰው በመድር የሚንከራተቱ አጋንንትና ሰይጣን ተብለው የሚጠሩ እስከመጨረሻ ጨለማ ለብሰው እንዲኖሩ በእግዚአብሔር የተፈረደባቸው ይወደቁ መላእክት ናቸው። ሄኖክ በመጽሐፉ ስላወዳደቃቸው እንዲህ ብሎ ይተርከዋል። መጽሐፈ ሄኖክ ምዕራፍ 2 ከቁጥር 1 ጀምሮ የሰው ልጆች ከበዙ በኋላ አንድ ሆነ። በዚያ ወራትም መልከ መልካሞች ደመግቦች ልጆች ተወለዱላቸው። በደብረ ቅዱስ ያሉ ደቂቅ ሴትም እነሱን አይተው ወደዷቸው። እርስ በሳቸውም ኑ ለእኛ ከቃየል ልጆች ሴቶችን እንምረጥ፣ ለእኛ ልጆችን እንውለዳሉ። አለቃቸው የሆነ እስማዝያ እኔስ ይህ ሥራ ይሠራ ዘንድ አትወዱም ብዬ እኖ እፈራለሁ፣ የዚችም የጸናች ኃጢአት ፍዳ የምቀበል እኔ ብቻ ሆናለሁ አላቸው። ይችን ምክር እንዳንለውጣት፣ ይችንም ምክር ቁም ነገር እንድናደርጋት ሁላችን ተለያይተን እርስ በርሳችን ማላን እንማማል ብለው ሁሉም መለሱለት። ያንም ጊዜ ሁሉም አንድ ሆነው ሁሉም እርስ በርሳቸው ተለያይተው ማሉበት። ሁሉም 200 ሆኑ። አርዲስ ወደሚባል ቦታም ወረዱ። ይኸውም የአርሞንየም ተራራ ራስ ነው። እርስ በርሳቸው ተለያይተው ምለውበታልና የአርሞንየምን ተራራ በማላ ተራራ ብለው ጠሩት። አድማጮቻችን፣ በዚሁ የመጀመሪያውን ክፍል ሄኖክ ያየው በዚያ ዓለም የሚኖሩ ሥጋ የለበሱ መላእክታን ታሪክና ሊመጣ ያለው አዲሱ የዓለም መንግሥት በሚል ርዕስ ያዘጋጀሁትን ፕሮግራም የመጀመሪያውን ክፍል በዚሁ አጠናቀቃለሁ። በሌላ ጊዜ ሁለተኛውን ክፍል ይዤላችሁ ቀርባለሁ። እስከዛው ሰላም። Thank you.